ወጊ አዲሱ ነኝ። ተመልሼ መጥቻለሁ በሌላ ቪዲዮ። ከባለፈ ቪዲዮ አክቹዋሊ የሚቀጥል ነው። ስለ ኮምፒቲያ ሴኪሪቲ ፕላስ ኤግዛምን በተመለከተ 501 ወይንም 601ን በተመለከተ የጀመርኩት ስላይድ ነበረ። እሱን ስላይድ የሚቀጥል ነው የሚሆነው ይሄ ቪዲዮ ማለት ነው። ትራዲሽናል ኤግዛም የሚባለው ነው። ትራዲሽናል ኤግዛሞች የመጀመሪያ ጥያቄ ብላችሁ ትጀምራላችሁ። ሁለት ሶስት አራት እያላችሁ እስከ መጨረሻ ትሄዳላችሁ። ተመልሳችሁም የመጀመሪያውን እንደገና ማየትና ማረም ትችላላችሁ። መጨረሻ ላይ ባክ እና ፎርዝ እየሄዳችሁ ቼክ ማድረግ ትችላላችሁ ማለት ነው። ስለዚህ ይሄ ትራዲሽናል የሆነ ነው። ስለ ቤታ ኩዌሽንም አውርቻለሁ። እነዚህ ማይመዘኑ ናቸው፣ ግሬድ ውስጥ አይገቡም፣ ግን የኤግዛሙን ቫሊዲቲ ስለሚያረጋግጡ ኮምፒቲያ ሁልጊዜ 25 የሚሆኑ ጥያቄዎች ከ20 እስከ 25 የሚሆኑ ጥያቄዎች በየኤግዛሙ ይኖራሉ ማለት ነው። ወደ ዛሬው ቶፒክ ስናልፍ ስለ ትሬት አታክ እና ቨርነራብሊቲ ነው የምናወራው። ባይ ዘ ወይ ትሬት አታክ በአታክ ቦታ ሪስክን ይጠቀማሉ። ከዛ ቨርነራብሊቲ ሶስቱ ተርሚኖሎጂዎች ባይ ዘ ወይ የኢንተርቪው ጥያቄ ናቸው። በሳይበር ሴኪሪቲ ፕሮፌሽናሎች የመጀመሪያ ጥያቄ ሲጠየቁ ዋት ኢዝ ትሬት vulnerability and risk ብለው ነው የሚጠይቁት። ስለዚህ threat ማለት it is a potential that attack can happen. risk ደግሞ it is a probability that attack can happen. vulnerability is the weakness in the system or in the network. the weakness in the system or in the network is vulnerability በማለት ልትመልሱ ትችላላችሁ ማለት ነው። ኦኬ ሶ ወደ ዋናው ቶፒካችን ስንሄድ ትሬት አታክ እና ቨርነራብሊቲ 21 የጥያቄውን 21% ይሸፍናሉ። ስለዚህ በጣም ትኩረት ሰጥታችሁ ነው መከታተል ያለባችሁ፣ ወይንም የኔን እንደ ጠቋሚ ደረጃ በመያዝ እዚህ ላይ የተጠቀሱት ነጥቦችን በደንብ መጽሐፍ ላይ ሄዳችሁ ማንበብ አለባችሁ ማለት ነው። መጽሐፉ ላይ በደንብ ማንበብ አለባችሁ ማለት ነው። ስለዚህ 21% ማለት ቀልድ አይደለም። ከ90 ጥያቄ ወደ 16 17 ጥያቄ የሚሆኑት ትሬት አታክ እና ቨርነራብሊቲ ላይ ትኩረት ያደረጉት ናቸው። ስለዚህ when we say threat attack and vulnerability we are discussing about virus, war, rootkit, trojan, especially rat, which is a remote access trojan, backdoor, ransomware, keylogger, and logical bomb. So እነዚህ ነጥቦች አሁን ያልኳቸው ነጥቦች ሁሉም በኤግዛሙ ላይ ያሉ ናቸው ማለት ነው። ስለዚህ what is virus? What is the difference between virus and war? When we say virus, by the way, soft copy የሆነ መጽሐፍ እየተጠቀምኩ ነው ያለሁት እንደ ሬፈረንስ። ይሄርኩኝ አንዳንድ ነገሮችን ከሱ እያየን ነው ምን ማማረው። ስለዚህ when we say virus, ዚጋ በደንብ እንደተጠቀሰው የቫይረስ እና የዋርም ልዩነት እዚጋ እንደተጠቀሰው ነው። ሁለቱም they are malicious or malware. they are malicious or malwares. viruses require a triggering event to execute, whereas worms can replicate themselves. so virus የሆነ event ይፈልጋል ወይንም ፋይል ይፈልጋል ፋይል እንድትከፍቱ። ለምሳሌ ቫይረስን ዴቨሎፐሩ በኢሜል ሊኮላችሁ ከሆነ ያንን ኢሜል እንድትከፍቱ ይፈልጋል ቫይረስ። ዋርም ግን ያንን ኢሜል እንድትከፍቱ አይፈልግም፣ ወይንም ያ ኢሜል መክፈታችሁ ብቻ በቂ ነው ለዋር። ለቫይረስ ግን አታች የሆነውን አታችመንት እንድትከፍቱ ይፈልጋል። ያኔ ነው ኤክስኪዩት ራሱን የሚያደርገው ኮምፒውተራችሁ ላይ፣ ከዛ በኋላ ስራውን ይጀምራል ማለት ነው። ዋርም ግን ራሱን ዲፕሊኬት እያደረገ ነው የሚሄደው። እንደ ቫይረስ አይጠብቅም የእናንተን የ
ሁማን አሲስታንስ አይጠብቅም እንደ ቫይረስ ዋን። ስለዚህ ይሄንን በደንብ መረዳት መቻል አለባችሁ። የዋርም እና የቫይረስ ልዩነቱ አንደኛው ቫይረስ ኢቨንት ይፈልጋል requires triggering event to execute itself but warm replicate themselves easily infected on a network ust kegebu rasachon yabazu ke host host yezellelu rasachon yabazallo malatnu selezi lemekotatirim betam complicated on a then virus demo old style no old fashion no malet inchilalen lela demo warm cannot attach themselves to other programs eh no interesting negaru warm replicate yaregal rasun berasu inchi lela system lai teletfo ante yanin system sitkeft yone at execute rasun ayareg befitsum bahiriw aidellem ye selezi virus gin rasun attach adirgo no ከፋይል ጋር ነው የምመጣው። ፋይልን ትራንስፈር ማድረግ መቻል አለባችሁ። ከአንድ ኮምፒውተር ወደ ሌላ ኮምፒውተር ቫይረስ እንዲሄድ ፋይል ትራንስፈር መሆን አለበት ማለት ነው። ስለዚህ ዋርም ካናት አታች ደምሰልፍ ቱ አዘርስ ዋርም ካን ፕሮፖጌት ዩዚንግ ፋይል ትራንስፖርት ኤንድ ስፕሬድ አክሮስ ዘ ኢንፌክትድ ኔትወርክ ኦፍ ዊች ቫይረስ ኢዝ ናት ካፓብል ኦፍ ዱይንግ ዳት so what internationin እንመለስ ስለዚህ virus እና warm በደንብ የለያችሁ ይመስለኛል። አሁን viruses የተለያዩ viruses አሉ actually በgeneral virus የሚባሉት የሆነ event ይፈልጋሉ ራሳቸውን ሲስተማቹ ላይ execute ለማድረግ ማለት ሲስተማቹ ላይ install ሆኖ ስራውን ለመስራት የሆነ የናንተ እገዛ ይፈልጋል ወይንም ፋይል ይፈልጋል ወይንም የምትከፍቱት ነገር እንድኖር ይፈልጋል። ዋርም ግን እንደዛ አይነት ባህሪ የለውም። ኢንፌክትድ የሆነ ሲስተም ውስጥ ከገባ አንዴ ራስን ሪፕሊኬት ያደረገ ከአንድ ሲስተም ከአንድ ሆስት ወደ ሌላ ሆስት በቀላሉ ይሄዳል ማለት ነው። በቀላሉ የኔትወርክ ውስጥ የመዘዋወር ችሎታ አለው። ሩት ኪት እና ትራጃይን ደሞ ስናይ ሩት ኪት ባይ ዘ ወይ አንድ ሲስተማቹ ኮምፕሮማይዝድ ከሆነ በኋላ አታከሩ ከገባ በኋላ የሚፈልገውን ነገር ካደረገ በኋላ ኤክስኪዩት አድርጎ ይወጣል። ይሄኛው የሚጠቅመው ለምንድነው? ሲስተማቹ አላርም እንዳያሰማ ያደርጋል። ሲስተማቹን ይቆጣጣራል። በቃ ሲስተማቹ ኖርማል ቢሄቨሩን ይዞ እንዲሄድ ነው የሚያደርገው። እዚህ ጋር መጻፉ ላይ ማየት አስፈላጊ ስናይ Rootkit is a collection of software designed to provide privileged access to a remote user of the targeted system. Mostly rootkits are the collection of malicious software deployed after an attack. ይሄንን ነው ያልኩት። አንድ አታከሩ አታክ ካደረገ በኋላ ሲስተማቹን ኮምፕሮማይዝ ካደረገ በኋላ rootkitን እዛ ጋር ኢንስቶል ያደርግና ነው ሌላውን ስራ የሚጀምረው ማለት ነው። ምክንያቱም ሩትኪት ሲስተማቹ ኖርማል ቢሄቪየር እንዲያደርግ ነው የሚያደርገው። ሃክ እንዳልተደረገ አሁን በዘመናዊ እንትን ሲስተሞች ኢሜል ይልካሉ ባይ ዘ ወይ ማሊሺየስ የሆነ ነገር ሲያዩ ኢንትሩደር ወይንም የሆነ የተለየ ባህሪ የሚያሳይ ትራፊክ ሲመጣ ሲስተሞቹ ስማርት ከመሆናቸው የተነሳ ለሰው ኢሜል ይልካሉ ለሳይበር ሴኩሪቲ ፕሮፌሽናል ወይንም ለአድሚን ፕሮፌሽናል ዳታቤዝ ዲኤ ለሆነ ሰው ዳታቤዝ አድሚኒስትሬተር ለሆነ ሰው ይልካሉ ኖቲፊኬሽን ኢሜል ይልካሉ። እንዲህ አይነት ትራፊክ እየመጣ ነው። ይሄ ትራፊክ አይታወቅም ከዚህ በፊት ወይንም ይሄ ትራፊክ እንደዚህ አይነት ስራ እንድንሰራ እየጠየቀን ነው የሚል ነገር ይልካሉ። ከዛ ያ ያል ማለት ነው ዲኤው ወይንም ሳይበር ሴኩሪቲ ፕሮፌሽናል ገብቶ ከቤትም ቢሆን ሲስተሙን ሎግ አድርጎ ምን ይሁን እንደሆነ ያ ያል ችግር ካለ ያኔ እርምጃ ይወስዳል ማለት ነው። ካውንተር ሜጀር አስፈላጊ የሆነውን ካውንተር ሜጀር ይወስዳል። ነገር ግን ሩት ኪት አታከሩ ኢንስቶል ካደረገ ያ ኢሜል ለ ዲኤውም ወይንም
ሳይበር ሴኩሪቲ ፕሮፌሽናል ምንም ሊያቅ አይችልም ማለት ኤክስኪዩዝ ሚ ሶ ሩት ኪት ይሄንን ተግባር ይፈጽማል ዋንስ ኢት ኢዝ አታክ ዘ ሲስተም ኢዝ አታክ then your system not gonna behave and not gonna report any unusual behaviors in the network. So rootkit is very very sophisticated virus. So the next one is tragile በተመለከተ rat የምለውን ነው የምናየው if so RAT, remote access tragile, allows an attack to get remote disk access to a victim's computer by enabling port, which allows GUI, which is a graphic user interface access to the remote system. RAT includes a backdoor for maintaining administrative access and control over the victim's computer. So, ይሄ by the way ኤግዛሙ ላይ አንዱ ጥያቄ ነው በደንብ አንደርስታንድ እንድታደርጉ እፈልጋለሁ ይሄ እንዳልኩት አንዱ ጥያቄ ነው ከዚህ ቪዲዮ እንኳን አንደርስታንድ ባታደርጉ እዳችሁ መጻፍ ላይ እንድታዩ ኦንላይንም ያሉ መጻፎች አሉ እዳችሁ መጻፎችን ሪፈረንስ አይታችሁ በደንብ እንድትረዱ እፈልጋለሁ አንዱ ጥያቄ ስለሆነ ማለት ነው so attack no there is one type of attack gene mindinu miyarego by controlling the system or by encrypting the system the attacker demands for payment so ihe miyarego ransomware miyarego attackeru yigaba systemachun access yaregal computerachun woinim systemachun mulu bemulu yqollefal access endat adirgu kaza bohala ምንላል ብር ከፈሉና ልተውላችሁላል ይሄ ጉድ ኤግዛምፕሉ አሜሪካ ውስጥ በፓንዳሚክ ጊዜ በኮቪድ-19 ጊዜ በ2020 ብዙ ትምህርት ቤቶች ለዚህ ጥቃት ተዳርገዋል ስካውን ድረስ ኦልድ ፋሽን ነው ግን ስካውን ድረስ እየሰራ ነው በቅርቡ በዲሲ እና በሜሪላንድ ቨርጂኒያ አካባቢ የጋዝ እጥረት ገጥሞ ነበር በዚህ አታክ የተነሳ ነው ያንንም ኒውስ በባለፈው ቪዲዮ እንዳያችሁት ወደ 500 ሺህ የስራ ዘርፍ እንዲከፈት ያደረገ ነው ይሄንን ዜና እንድሰሩ ያደረገ ነው ስለዚህ ይሄ አታክ still exists still እስካሁን ድረስ አለ ማለት ነው ራንሰምዌር አንዱ ጥያቄ ነው ኤግዛም ላይ please pay attention ስለዚህ መጽሐፍ ላይ ሄዳችሁ እንድታነቡ ከዚህም ቪዲዮ የበለጠ እንድትጠቀሙ እንድታውቁ ትኩረት እንድትሰጡ እጠይቃችኋለሁ ስለዚህ ራንሰምዌር ማለት አታከሩ አንዴ ሲስተማችሁን ከተቆጣጠረ በኋላ እንዳትጠቀሙ ይቆልፈዋል ሲስተማችሁን ከቆለፈ በኋላ ደግሞ ብር ይጠይቃል ማለት ነው በኢሜል ይልክላችኋል ሜሴጅ እንደዚህ ሲስተማችሁ ስለተቆለፈ ይሄን ያህል ሚሊዮን ብር ከፍላችሁ ነው መለቀቀው ይላል ትልልቅ ካምፓኒዎች ቢሊዮን ነው ብራቸው የሚያንተሳክሱት አማዞን አሁን እንደዛ አይነት ነገር ቢገጥሞ ሚሊዮንስን ለመክፈል ወደ አላ አይልም ስለዚህ ብዙ ጊዜ አታኮች እየተከሰቱ ነው እነዚህ አይነት አታኮች አሜሪካ ላይ በተለይ ፓንዳሚክን ወይንም ኮቪድ-19ን ምክንያት በማድረግ ትምህርት ቤቶች ኦንላይን ሆነዋል አንዳንድ በአብዛኛው ስራዎች ኦንላይን ናቸው ይሄ ደግሞ ለአታከሮች ጥሩ አጋጣሚ ፈጥሯል ሁልጊዜ ኦንላይን ኢንተርኔት ላይ ኮኔክት ሲሆን አታከሮች ጥሩ እድል መፍጠር ነው ማለት ነው ለነሱ የመጫወቻ ሜዳ እንደመግባት ነው በነሱ ሜዳ እንደመጫወት ነው ስለዚህ ራንሰምዌር ሲስተሞችን በመቆለፍ ብር የሚጠየቅበት አይነት አታክ ነው ኪሎገር እና ሎጂካል ቦምብን በተመለከተ ደግሞ ከመጽሐፉ እያየን መጽሐፉ አሪፍ መጽሐፍ ስለሆነ ከመጽሐፉ እያየን እስኪ እንሂድ ገዛችሁ በዚህ መጽሐፍ ላይ
አሉ ላቦች፣ እነሱ ላቦች በቀላሉ መስራት እንችላለን። እኔም አጫጭር ቪዲዮዎችን አቀርባለሁ ላቦችን በተመለከተ አንዳንድ ነገሮች ሳይበር ሴኩሪቲ ፕሬዘንት ማድረግ ማውራት ብቻ ሳይሆን አንዳንድ ነገሮችን ከባለፈው ሴኩር ዩር ኔትወርክ እና አማሪክ የሚል ቪዲዮ ሰርቼ ነበር፣ ሮተርን እንዴት ሴኩር ማድረግ እንደምትችሉ። እንደዚህ አይነት ቪዲዮዎች ደግሞ በብዛት እሰራለሁ ማለት ነው። እናንተም ኮመንት በማድረግ የምትፈልጉትን እንድሰራላችሁ ብትጠይቁኝ በደንብ እሰራለሁ ልላችሁ ፈልጌ ነው። ስለዚህ ወደ ኪሎገር ስንመጣ here we go. So keylogger can be either hardware or software. The major purpose for using keylogger for are monitoring, copying data to the clipboard, capturing screenshot by the users, and screen logging by capturing screenshot at even single point. So keylogger ባለው ዳውንሎድ ይሆናል ኮምፒውተራችሁ ላይ። አንድ ጊዜ ዳውንሎድ ከሆነ በኋላ ኮምፒውተራችሁን ምን ያደርጋል? ምንም ነገር ታይፕ የምታደርጉት የምትሰሩት ነገር ሁሉ እየሰበሰበ ምን ያደርጋል? ታይፕ የምታደርጉትን ስፔሻል እየሰበሰበ ለአታከሩ ይልካል ማለት ነው። ፓስወርድ ስገቡ ፓስወርዱን እና ዩዘር ኔሙን ይልክለታል። ሌላ ነገርም በምትጽፉ ከሆነ የምትጽፉትን ሁሉ ይልካል። ከዚህ ጋር ተያይዞ ደግሞ ባነር ግራፐር የሚባል አታክ አለ። ባነር ግራፐር የሚባለው አታክ ምንድን ነው? ስክሪናችሁ ላይ የምጻፈውን እናንተ እዚህ ታይፕ ስታደርጉ ስክሪናችሁ ላይ የምጻፈውን ነገር ሁሉ ግራፕ እያደረገ ስክሪንሻት እያነሳ ይልክለታል ማለት ነው ለአታከሩ። እና ኢዝ ቬሪ ቬሪ ዳንጀረስ አታክ። ስለዚህ ማወቅ አለባችሁ ማለት ነው ዘ ዲፍረንስ between keylogger and banner grapper የምሉት አብረውን ሁለቱም የሚሰሩት by the way ግን ልዩነቱን ማወቅ መቻል አለባችሁ። ሌላው ደግሞ ሎጂካል ቦምብ ነው። ሎጂካል ቦምብ ጊዜውን ጠብቆ የሚፈነዳ ነው። ብዙ ጊዜ ሎጂካል ቦምብን የሚሰሩት ኢምፕሎየሮች ናቸው። ኢምፕሎይ ብዙውን ጊዜ ሎጂካል ቦምብን የሚሰሩት ኢምፕሎይዎች ናቸው። ኤክስ ኢምፕሎይ በተለይ ከዚህ በፊት የቀጠራችሁት ሰው ኮምፒውተር ሳይንስ ተማሪ ወይንም ፕሮፌሽናል ከሆነ ሲሄድ ተናዶ ከሄደ አላግባብ አውጥታችሁት ከሆነ የሆነ ሎጂካል ቦምብ አስቀምጦ የሆነ ኢቨንት ለምሳሌ የእሱን ፋይሎች ደልታችሁ ስትደልቱ እንዲፈነዳ ብሎ ክሬት ሊያደርግ ይችላል ሎጂካል ቦምብ። ስለዚህ በጣም መጠንቀቅ አለባችሁ። ይህንን ካውንተር ሜጀር መውሰድ መቻል አለባችሁ። ስወጣ ሰራተኛው ኤግዚት ኢንተርቪው የሚባል ነገር አለ፣ እሱን አድርጎ ዶክመንት ፈርሞ እንዲወጣ ማድረግ በጣም አስፈላጊ ነው። ለይሄ ቪዲዮ ፐርፐዙ ኤግዛም ስለሆነ ቀጥታ ዴፊኒሽኑን እና ምን እንደምሰራ ምን ሪኩዌርመንት እንደምፈልግ ሎጂካል ቦምብ ከመጻፉ እንድታነቡ ለእናንተ እተዋለሁ። ወደ ሚቀጥለው ነገር ስናልፍ ደግሞ ሶሻል ኢንጂነሪንግ የሚባል ነገር አለ። ባይ ዘ ወይ ሶሻል ኢንጂነሪንግ ሶሻል ሚዲያዎችን በመጠቀም ሰውን ትሪክ አድርጎ መረጃ መውሰድ ማለት ነው። ሶሻል ኢንጂነሪንግ ሶሻል ሚዲያዎችን በመጠቀም የሚፈጸም አታክ ነው። በተለይ ፊሽንግ አታክ ሜሴጆችን በመጠቀም የፒአይአይ ፐርሰናል አይደንቲፋይድ ኢንፎርሜሽን አን መውሰድ የምንችለው ከእያንዳንዱ ሰው አሜሪካ እና ዩሮፕ የምትኖሩ ሰዎች ሶሻል ሴኩሪቲ ነምበር የሚባል ነገር በደንብ ታውቃላችሁ። ስለዚህ ሶሻል ሴኩሪቲ ነምበር አንዱ ፒአይአይ ነው፣ ፐርሰናል አይደንቲፊኬሽን ኢንፎርሜሽን ነው የሚባለው በእኛ ፊልድ። ስለዚህ ይህንን ኢንፎርሜሽን በኢሜይል የሚሆን በሜሴጅ ወይም ስልክን በመጠቀም አንድን ሰው አታሎ መረጃ የመቀበል ወይንም ኢንፎርሜሽኑን የመቀበል መንገድ ነው ሶሻል ኢንጂነሪንግ የሚባለው ማለት ነው። ስፔር ፊሽንግ የሚባለው ለባለስልጣናት ነው። ሃይ ሌቨል አንድ አይነት ግሩፕ ለምሳሌ ማናጀሮችን ለይተ ለእነሱ መሴጅ የሚልኩ ከሆነ ስፔር ፊሽንግ ይባላል። ፊሽንግ ቴልጌቲንግ የሚባልም አለ። እነዚህን አንብባችሁ በደንብ እንድትረዱ እፈልጋለሁ። ጥያቄው
ቀጥታ ይሄ አንዱ ጥያቄ ነው። ሶሻል ኢንጂነሪንግ ስር ፊሽንግ፣ በተለይም ይሄ ድራግ ኤንድ ድሮፕ ጥያቄ ነው። በእርግጠኝነት ለምነግራችሁ ነገር እኔ ከተፈተንኩት ኤግዛም ድራግ ኤንድ ድሮፕ ላይ በደንብ ነው ያለው። ይሄ እነዚህ ፊሽንጎቹ ፊሽንግ፣ ስፔር ፊሽንግ፣ ቪሽንግ፣ ተልጌሪንግ፣ ዌሊንግ እነዚህን በደንብ እንድታነቡ እላለሁ። ሁለተኛ ደግሞ አፕሊኬሽን ራታት ዲኦኤስ ባለፈ በደንብ ኤክስፕሌን እንዳደረግኩት ድናያል ኦፍ ሰርቪስ፣ ይሄ ስፓም ፊሽ ስፓም ኢሜሎችን በመላክ በተለይ ሲስተማችሁ ዋናውን ተጠቃሚ ኢግኖር እንዲያደርግና የአታከሩን ጥያቄ ብቻ እንዲመልስ እንደማድረግ ነው። እንደዛ ቢዚ እንዲሆን ሲያደርጉት የዋናውን ተጠቃሚዎችን ሰዎች ጥያቄ አይመልስም ማለት ነው። ለምሳሌ አማዞን ከሆነ መግዛት የሚፈልግ ሰው እንዳይገዛ ያደርግና ይሄ ለአታከሩ ብቻ መልስ እየሰጠ ሰርቨሩ ከሚችለው በላይ ቢሊየን መሴጆችን እንድልክ ይደረግና ሰርቨሩን ቢዚ ያደርጉታል። ቢዚ በሆነ ቁጥር ደግሞ ዋናውን አገልግሎት መስጠት ትቶ ይህንን ቢዚ ያደረገውን ኬዝ እስከምፈታ ድረስ እዛው መልስ እየሰጠ ይቆያል ማለት ነው። ስለዚህ ዲናያል ኦፍ ሰርቪስ ከአንድ ኮምፒውተር ነው የምላከው። ዲዲኦኤስ ደግሞ የተለያዩ ኮምፒውተሮች ኢንፌክትድ የሆኑ ኮምፒውተሮች ወይም ኮምፕሮማይዝ የሆኑ ኮምፒውተሮችን እንደ ወታደር አንድ ላይ በማሰለፍ ከብዙ ኮምፒውተሮች ብዙ ቢሊየን የሆኑ መሴጆችን ወደ አንድ ሰርቨር ስልኩ ሰርቨሩ ከሚችለው አቅም በላይ የሆንበትና ዋናውን አገልግሎት መፈጸም ያቅተዋል ማለት ነው። ሰንደሩ ኢንክሪፕት አድርጎ ፕሌን ቴክስት የሆነውን ኢንክሪፕት በማድረግ ሳይፈር ቴክስት ነው የሚሆነው ኢንክሪፕት ከሆነ በኋላ ይልካል። ኮሚኒኬሽን ቻናሉን አታከሩ ኮምፕሮማይዝ በማድረግ መሴጁን ያገኛል። መሴጁን ሞዲፋይ ካደረገ በኋላ መልሶ ወደ ቻናሉ ይልክና ወደ ሪሲፕቱ እንዲደርስ ያደርጋል ማለት ነው መሴጁ። ስለዚህ ሰንደሩ ይልካል፣ ቻናሉን ኮምፕሮማይዝ በማድረግ አታገሩ መሴጅም ያገኛል። የተቀየረ መሴጅ ደግሞ መልሶ ለተቀባይ ይልካል። ተቀባይ የተቀየረውን መሴጅ ወይም ኮምፕሮማይዝ የሆነውን መሴጅ ነው የሚያገኘው። በዛ መሴጅ መሰረት ስህተት ይፈጠራል ማለት ነው። ማን እንደ ሚድል አታክ የምለውን ያስረዳል ብዬ አስባለሁ። ከቪዲዮው ትረዳላችሁ፣ ከፒክቸሩ ትረዳላችሁ ብዬ አስባለሁ። ወደ ስላይዳችን እንመለስና ዚሮ ዴይ አታክ የሚባል አለ፣ ኤግዛሙ ላይ አለ። ዚሮ ዴይ አታክ ማለት ከዚህ በፊት ተሰምቶ የማይታወቅ አታክ ነው። ስለዚህ አታከሩ ዴቨሎፕ አድርጎ ቫይረስም ይሁን ሌላ ነገር ዴቨሎፕ አድርጎ አታክ ያደርጋል። ስለማይታወቅ ጊዜ ይወስዳል ለማጥናት ተጠንቶ በምን ዴቨሎፕ እንደተደረገ ምን አይነት ስራ እንደሚሰራ ሲስተሙ ላይ ምን አይነት ዳሜጅ እንደሚያስከትል ሳይበር ሴኩሪቲ ፕሮፌሽናል አጥንቶ ከዛ በኋላ ነው ካውንተር ሜዥር የሚወስዱት ማለት ነው። ስለዚህ ታይቶ ማይታወቀው ዚሮ ዴይ አታክ ነው፣ ኒው አታክ ነው ማለት ነው። ሪፕላይ አታክ ጀስት ላይክ ማን ኢን ዘ ሚድል አታክ ነው፣ ግን እንድታነቡ ለእናንተ የተውሃለሁ። ስክሪፕት ክሮስ ሳይት ሪኩዌስት ፎርጀሪ፣ እነዚህንም ኤግዛሙ ላይ ያሉ ፕሊዝ እንድታነቡ እናንተ ልተው። ሌላው ፔኔትሬሽን ቴስቲንግ ነው። ፔኔትሬሽን ቴስቲንግ አክቹዋል አታክ ማለት ነው፣ ግን ፈቃድ ያለው አታክ ማለት ነው። ሲስተሙን ኦውነሩ ፈቅዶለት ውል ተፈራርሞ ከዛ በኋላ ፕሮፌሽናል እንደኔ አይነት ፕሮፌሽናል የሆነ ሰው ኢንፍራስትራክቸር ያለው ሄዶ ሲስተማቸውን ቼክ ያደርጋል ደካማ ጎኑን እና አታክ ያደርግና ምን ያህል ሲስተሙ ጠንካራ እንደሆነ ቴስት ያደርገዋል ማለት ነው። ቨርነራቢሊቲ ስካኒንግ ደግሞ የመጨረሻው ኮንሰፕት ቨርነራቢሊቲ ስካኒንግ ነው። ቨርነራቢሊቲ ስካኒንግ ኮንሰፕቱ ደግሞ ዊክነስን ሲስተሙን ስካን በማድረግ ምን አይነት ዊክነስ ምን አይነት ደካማ ጎን ሲስተሙ ላይ እንዳለ ለባለቤቱ የሚያሳይ ነው። የተለያዩ ቨርነራቢሊቲ ስካኒንግ አሰስመንት ቱሎች አሉ። እነዚህን በሚቀጥለው ቪዲዮ እናያለን። እዚህ ጋር ቴክኖሎጂስ ኤንድ ቱልስ የሚለው ላይ ከመጨረሳችን በፊት
አንድ ትንሽ ነገር እንዳሳያችሁ ፈልጌ ነው ላሳያችሁ ፈልጌ ነው። ይህም ኮማንድ ፕሮምፕትን በመጠቀም አንድ ሲስተም እንዴት የሰራ መሆኑን እንዴት እናውቃለን። ለምሳሌ ባይ ዘ ወይ ይሄ አንድ ብቻ አይደለም። እስኪ ወደ ኮማንድ ፕሮምፕት በመሄድ እኔ ዊንዶ ነው የምጠቀመው፣ ኮምፒውተር ዊንዶ ስለሆነ ኦፕሬቲንግ ሲስተም ዊንዶ ነው። ስለዚህ ኮማንድ ፕሮምፕት ዊንዶ ላይ እና ሌላው ተርሚናል ነው የሚባለው ማክ ላይ ይለያያሉ ኮማንዶቹ። ስለዚህ ኮምፒውተራችሁን አይነቱን በማወቅ ይሄ ለዊንዶ ብቻ ነው የሚሰራው ማለት ነው። ለሌላኛው የሚሰራው ማይቢ ጎግል ላይ ቼክ በማድረግ እናንተ መጠቀም ትችላላችሁ። ስለዚህ ሰርች ቦክሱ ስክሪኒን እንደምታዩት ሰርች ቦክስ ላይ ኮማንድ ፕሮምፕት የምለውን ክሊክ በማድረግ እዚህ ጋር እንደምታዩት ከፍተዋል ከፍተዋል። ሆፉሊ ማየት ትችላላችሁ ብዬ ነው ማስበው። ስለዚህ ኮማንድ ፕሮምፕት ከፍተዋል። ለምሳሌ እስኪ እኛ ማወቅ የምንፈልገው አንድ ሲስተም እየሰራ ነው እየሰራ አይደለም የሚለውን ነው ማወቅ የምንፈልገው። ስለዚህ እስኪ በመጀመሪያ ደረጃ አይፒ አድሬስን ለማግኘት የሚሞክር እስኪ በኔ ኔትወርክ ውስጥ ስንት ዲቫይሶች አሉ የሚለውንም ማየት እንችላለን። ፕላስ አይፒ አድሬስ እናግኝ። መጀመሪያ አይፒ ኮንፊግ ብለን ነው የምናገኘው። ይኸውላችሁ እንግዲህ ኢንተርኔት አለ፣ ዋይርለስ አዳፕተር አለ። እነዚህ አሁን የተጠቀሱት ኔትወርክ ላይ ያለ ዲቫይስ ነው ማለት ነው። ለምሳሌ ይሄ እየሰራ ነው ወይ የሚለውን ለማወቅ ፒንግ 192 በአይፒ አድረስ ስለሆነ ኮሚኒኬሽኑ 168.56.1 በማድረግ ስኪፒንግ እናድርግ እና ውጤቱን እናያለን ማለት ነው። እሺ ስለ ኮማንድ ፕሮምፕት ባይ ዘ ወይ በጣም ኢንተረስቲንግ ነው። ኮምፒውተር እዚህ ሙያ ውስጥ መግባት ለምትፈልጉ ሰዎች ስለ ኮማንድ ፕሮምፕት ማወቅ መቻል አለባችሁ። ሁልጊዜ ጂዩአይን በመጠቀም ብቻ መጠቀም አችሉም። በዚህ በኮማንድ ፕሮምፕት መጠቀምም መቻል አለባችሁ ማለት ነው። ወደ እንትናችን ስንመለስ ወደ ቪዲዮችን ስንመለስ እዚህ ጋር እንደምታዩት ፒንግ አድርገናል። ስለዚህ ሪፕሌዩ እዚህ ጋር ሰመሪውን እዩት። ሰመሪውን ፓኬት ሴንት ፎር ሪሲቭድ ፎር ሎስት ዚሮ አፕሮክሲሜት ራውንድ ትሪፕ ታይም ሚሊ ሰከንድ ልና ዚሮ ሚሊ ሰከንድ ዚሮ ሚሊ ሰከንድ አቨሬጅ ዚሮ ማክሲማም ሚኒማም ልና አቨሬጅ ዚሮ ሚሊ ሰከንድ ይላል። ማለት ይሄኛው አይፒ አድሬስ አክቲቭ ነው ማለት ነው። የሆነ ኮምፒውተር ወይንም የሆነ ስልክ በኔ ኔትወርክ ላይ ያለው ይህንን እየጠቀመ ነው። የትኛው ኤግዛክትሊ የትኛው ስልክ ነው የምለው ማክ አድሬስን በመጠቀም ማወቅ እንችላለን ማለት ነው። ማክ አድሬስን በመጠቀም ማወቅ እንችላለን። ስለዚህ ይሄ በጣም ኢንተረስቲንግ የሆነ ነገር ስለሆነ ነው በቪዲዮ የመጨረሻ ላይ ላሳያችሁ ብዬ የወደድኩት። ለምሳሌ ደግሞ ሌላ እስኪኒ ለምን አስር አናደርግ ምችን የመጨረሻዋን አስር እናድርግ እስኪ 192.168.56.10 ይሄ አይፒ አድሬስ እዚህ ጋር የለም። ይሄ 199 ነው መጨረሻ 157 ነው ይሄ 250 ነው ይሄ ሰው ይሄ አይፒ አድሬስ የለም። ለምሳሌ ምንድን ነው የሌለውን አይፒ አድሬስ ስንሰጥ ምን መልስ ይሰጠናል ብለን እስኪ አሁን ፒንግ እያደረገ ነው ፒንግ ያደረገ ነው። ምንድን ነው የምለው እዚህ ጋር የመጀመሪያ ሪኬስት ታይም አውት፣ ሁለተኛውም ሪኬስት ታይም አውት ብለዋል፣ ሶስተኛው ሪኬስት ታይም አውት፣ አራተኛው ሪኬስት ታይም አውት ማለት ነው። አሁን ቅድም ያየነውን ነገር ኮምፔር እናድርግ። እዚህ ጋር ሰንት ፓኬት ሰንት ፎር፣ እዚህ ጋር ፎር ልከዋል። ሪሲቭድ ግን መልስ ሰጠው የመለሰልኝ ፎር እዚህ ጋር አለ። የመጀመሪያው አክቲቭ ስለሆነ እዚህ ውስጥ ስላለ ሁለተኛው ላይ ዚሮ ነው የምለው፣ ሎስት ፎር ነው የምለው። ስለዚህ 100% ሎስት ነው 100%። ስለዚህ ይሄ አይፒ አድሬስ ሪስፖንስ አይሰጥም ማለት ነው፣ አክቲቭ አይደለም በሌላ ቋንቋ ማለት ነው። እችን አጠር ያለች ነገር ላሳያችሁ ወድጄ ነው ወደዚህ ኮማንድ ፕሮምፕት የመጣሁት። ስለዚህ አመሰግናለሁ። ቪዲዮውን ላይክ አድርጉ፣ ሼር አድርጉ። ሰብስክራይብ ፕሊዝ፣ በደንብ ሳይብ ሰብስክራይብ በማድረግ
ቤተሰብ ሁኑ። ወደፊትም አዳዲስ ነገሮችን ስሰራ እንዲደርሳችሁ ኖቲፊኬሽን ቢሉን ደግሞ ክሊክ በማድረግ ባይ ባይ ሲ ዩ ኔክስት ታይም ታንክ ዩ